እግዚአብሔር የተባረከ ይሁን። እንግዲህ እየተነጋገርን የነበረው የእግዚአብሔር ቃል ሐሳብ በእምነት ብዙ ጊዜ ሁኔታችን ይለወጣል ነው ያልነው። አምነን ደግሞ ሁኔታችን የማይለወጥበት ጊዜ አለ። በሁሉ ግን እግዚአብሔር ከሁኔታችን በላይ እንደሆነ ተነጋግረናል። እግዚአብሔር ሁሉ ጊዜ ከሁኔታችን በላይ ነው። በእምነታቸው ሁኔታ የተለወጠላቸው ሰዎች አሉ። ስለነዛ ሰዎች ዕብራውያን ምዕራፍ 11 ቁጥር 31 ላይ የጌታ ቃል ሲናገር ያንበሶችን አፍዘጉ፣ የእሳትን ኃይል አጠፉ፣ በሰይፍ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍራ ደግሞ አባረሩ ይላል። እነዚህ በሙሉ እግዚአብሔርን አምነው እግዚአብሔርን ነገር የገለበጠላቸውና በሕይወታቸው የእግዚአብሔርን እጅ ያዩ ሰዎች ናቸው። ከነዚህ ሰዎች መካከል የእሳትን ኃይል ያጠፉትን የሶስት ወጣቶችን ታሪክ ነው ዛሬ የማካፍላችሁ። ዳንኤል ምዕራፍ 3 ቁጥር 16 እስከ 18 ያለው ቃል እንደዚህ ይላል። ሲድራቅ፣ ሚሳቅ፣ አብደናጎም ለንጉሱ መለሱ። ንጉሱንም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን የምነደው ከዚህ ከምነደው ከእሳት እቶን ያድነን ዘንድ ይችላል፣ ከእጅ ያድነናል። ነገር ግን ንጉስ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምከውም ለወርቅ ምስል እንዳንሰግድ ይህንን እወቅ አሉት። እግዚአብሔር ይመስገን። እሳት አለ በዚህ በኩል፣ ወድቀው ደግሞ እንዲሰግዱ የሚገፋ መንፈስ አለ። እነዚህ ሶስቱ ወጣቶች ግን በፍጹም ይህንን አናደርግም አሉ። የዚህን ክፍል አውድ ባሳያችሁ በጣም ደስ ይላል። አውዱ ምን ነበረ? ምስሉ ለምን ነበረ የቆመው? ለምንድን ነው ናቡከደነጾር አምልኮ የፈለገው የሚለውን ሐሳብ ትንሽ ላካፍላችሁ። ንጉሱ ናቡከደነጾር 60 ክንድ ርዝመት፣ 6 ክንድ ስፋት ያለው የወርቅ ምስል በባቢሎን አውራጃ በዱራ ሜዳ ላይ፣ በጣም ሰፊ ሜዳ ላይ፣ በጣም ብዙ ሰዎች ደግሞ ሊከማቹ ሊሰበሰቡ ደግሞ ምስሉንም ሆነ አምልኮውን ሊያዩ በሚችሉበት ሁኔታ አዘጋጅቶ ሲያቆም እንመለከታለን። ለምን ቢባል ምዕራፍ 2 ላይ ያየው ህልም ነበር። ንጉሱ ያየው ህልም ፍቺው በፍጹም ሊተረጉምለት የሚችሉ በሀገሩ የነበሩ ጠቢባን፣ አስማተኞች ስላልተገኙ፣ አዋቂ የተባሉ ሰዎች ስላልተገኙ ዳንኤል ከጓደኞቹ ጋር ጸልዮ እግዚአብሔር የተናገረውን ህልሙንም እንደገና ፍቺውንም መስጠት ቻለ። ያየው ንጉሱ ምን ነበረ? አንድ ሰው የሚመስል ምስል ያያል። ራሱ ጥሩ ወርቅ በጥሩ ወርቅ የተሰራ ነው። ደረትና ክንዶቹ ደግሞ ብር፣ ሆድና ወገቡ ናስ፣ ጭኖቹ ብረትና ሸክላ፣ ኩሌታው ብረት ኩሌታው ደግሞ ሸክላ እንደሆነ አይቶ ነበረ። በኋላ ዳንኤል ሲተረጉምለት በቀላሉ እንደዚህ አለው፣ ንጉሥ ሆይ ያየው የወርቁ ምስል አንተና የአንተ መንግስት ነው። ነገር ግን ከዛ በኋላ የብር የናስ የብረትና የሸክላ መንግስታት ከአንተ በስተኋላ ይመጣሉ። የአንተ መንግስት እውነት ነው፣ ኃይለኛ ነው፣ በወርቅ የተመሰለ ነው። ነገር ግን ጊዜያዊ ነው፣ ከዛ በኋላ የሚቀጥሉ ሌሎች መንግስታት አሉ ብሎ ነግሮት ነበረ። በኋላ ግን ንጉሱ ይሄ በፍጹም አይሆንም እንዳለ ታያላችሁ። እንዴት? ከኔ በኋላ እኔ ብቻ ነኝ ንጉስ መሆን ያለብኝ፣ ከኔ በኋላ ሌሎች ነገስታት መነሳት የለባቸውም። ይህንን ለማረጋገጥ ደግሞ ሙሉ በሙሉ የወርቅ ምስል ማቆም አለብኝ። ብር የለም እዛ ውስጥ፣ ናስ የለም እዛ ውስጥ፣ ብረትና ሸክላ የለም እዛ ውስጥ፣ ወርቅ ብቻ ነው የምሰራው አለና ወደ ላይ 60 ጫማ ወደ ጎን ደግሞ 6 ይቅርታ 60 ክንድ ወደ ጎን ደግሞ 6 ክንድ አድርጎ በወርቅ ብቻ የተለበጠ ምስል ይሰራል። ሰው ሁሉ ደግሞ መጥቶ ለምስሉ እንዲሰግድ፣ ከእኔ በቀር ሌላ የለም ለማለት ፈልጎ ነው። ቁጥር 2 ላይ መኳንንቱና ሹማምንቶቹ፣ አዛዦቹን፣ አዛውንቶቹን፣ አማካሪዎችን፣ መጋቢዎችን ከያሉበት፣ እንግዲህ ከአንድ አገር ብቻ አይደለም፣ ከባቢሎን ብቻ አይደለም፣ ከዓለም ዙሪያ የእሱን አስተዳደር የሚወክሉትን ሰዎች በሙሉ እንዲመጡ አዘዛቸው። ብዙ የእግዚአብሔር ሰዎች በመጽሐፍ ቅዱስ ማብራሪያ ላይ ሲናገሩ በዚህ ሜዳ ላይ የተሰበሰቡት እስከ 100,000 ሰዎች ይሆናሉ ነው ተብሎ ነው የሚገመተው። ሰዎች ሁሉ ከመጡ በኋላ ግን የአዋጅ ነጋሪ አቆመ።
ና ያ አዋጅ ነጋሪው ምን ይላል? የመለከት የምብልታ የክራር የበገና የዋሽንት የዘፈን ሁሉ ድምጽ በሰማችሁ ጊዜ ተደፍታችሁ ንጉሱ ላቆመው ለዚ ለወርቅ ምስል ስገዱ የሚል ትእዛዝ ነው የመጣው። ና መቼም ብዙ መጥፎ ነገር ከዘፈን ጋር ወይም ከሙዚቃ ድምጽ ጋር እንደምር ታቃላችሁ። ከመጥምቁ ዮሐንስ ራስ ጀምሮ ሄሮድስ ያደረገው ነገር ተዘፈነ እንብልታ በተደረገ ጊዜ ከዛ በኋላ ምን ላድርግልሽ አለ። ያ ውጤት ወዴት ይወስዳል? አይ የመጥምቁ ዮሐንስ ራስ ጠይቀዋለቻት። እና ብዙ ጊዜ እንደዚህ አይነት ነገሮች የምደር ከሙዚቃ ጋር ነው። ስለ እግዚአብሔር ቤት ሙዚቃ፣ ስለ እግዚአብሔር ቤት ዝማር እግዚአብሔርን ልናመሰግን ይገባል። ሙሴ ከተራራው ላይ በወረደ ጊዜ ከኢያሱ ጋራ ወደ ሰፈር ሲደርሱ ጣዖት ሲመለክ የተሰማ የሙዚቃ ድምጽ ነበር። እና ኢያሱ እንደው በቃ ይሄ የዝማሬ ድምጽ ሊሆን ይችላል ብሎ ተናገረ። ሙሴ ግን አለ ይሄ የጦርነትም አይደለም የአምልኮም አይደለም፣ ይሄ ለየት ያለ ነው አለ። የእግዚአብሔር ቤት ዝማሬና ከእግዚአብሔር ቤት ውጪ የሆነው ደግሞ ለዩነት እንዳለው በዚህ ማየት ትችላላችሁና በዚህ ቦታ ተደጋግሞ የተነገረው የቀረቡት ለአምልኮ የቀረቡትን የመሳሪያ ድምጽ ያ ከለለ በስተቀር ሰዎች እንዳይሰግዱ ይነገራቸው ነበር። ከዛስ ቁጥር 6 ላይ ተደፍቶ የማይሰግድ በዚህ በሚነድ እሳት ውስጥ ይጣላል ተባለ። እና ህዝብ ተሰብስቧል፣ በአንድ በኩል ደግሞ እሳቱ አጠገባቸው እየነደደ ባለበት ቦታ ነው ይሄ የሚሆነው። ቁጥር 7 ላይ ስለዚህም በዛን ጊዜ አይዛብ ሁሉ የመለከቱንና የእምብልታውን የመስንቆውን የክራሩን የበገናውን የዘፈኑን ሁሉ ድምጽ በሰሙ ጊዜ ወገኖችና አይዛብ በልዩ ቋንቋ የተናገሩ ሁሉ ተደፉ። ንጉሱም ናቡከደነጾር ላቆመው ለወርቁ ምስል ሰገዱ ይላል የእግዚአብሔር ቃል። የተጠሩ ሰዎች በጣም በጣም ሹማምንቶች ብቻ ናቸው፣ የከበሩ ሰዎች ብቻ ናቸው፣ መጋቢዎች ይላቸዋል። ሀገሪቷን የሚያስተዳድሩ ሰዎች ብቻ ናቸው የተጠሩት። እነዛ ሰዎች መካከል ግን ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ ሹመት ያላቸው ወጣት ልጆች ነበሩ። እነሱ ግን ለዚህ ንጉሱ ላቆመው ለወርቁ ምስል አልሰገዱም። ሌሎች ደግሞ እነሱን የሚያዩ ሰዎች ነበሩ። ቁጥር 12 ላይ በዛን ጊዜ ከለዳውያን ቀርበው አይሁድን ከሰሱ። በባቢሎን አውራጃ የሾምካቸው ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ አይሁዶች ትእዛዝህን ተላልፈዋል ተብለው ተከሰሱ። ቁጥር 13 ላይ ንጉሱ በብስጭት በቁጣ አምላከን አለማምለካችሁ አለ። ይህንን በጣም ልብ አድርጋችሁ እንድታዩት ፈልጋለሁ። ዝም ብሎ ምስል ብቻ አልነበረም። እስካሁን ንጉሱ ላቆመው ለወርቁ ምስል ስገዱ የሚል ነው። እዚህ ጋር ስደርስ ግን ናቡከደነጾር ምን አለ? አምላከን አለማምለካችሁ። መርዶክ የሚባል በሀገሩ የሚመለክ የሀገሩ አምላክ በዛ ውስጥ እንዳለ ከዚህ ማየት እንችላለን። ላቆምኩት ለወርቁ ምስል አለመስገዳችሁ እውነት ነውን ብሎ ጠየቃቸው። ግን ልጆቹን ስለሚወዳቸው በጣም በጣም አስተዋይ ስለሆኑ ጠቢባን ስለሆኑ ከአሁን በፊት ምዕራፍ 2 ላይ ህልም ከዳንኤል ጋር የፈቱ ስለሆኑ ለሀገሪቷ ችግር መፍትሄ ስለነበሩ አንድ ጊዜ እድል ልስጣችሁ አላቸው ንጉሱ። አሁንም እድል ልሰጣችሁ ፈልጋለሁ። የመለከቱን የእምብልታውን ድምፅ ስትሰሙ ተደፍታችሁ ላሰራሁት ለዚህ ለወርቅ ምስል ስገዱ። ካልሆነ ግን በዚህ በምነድ እሳት ውስጥ ትጣላላችሁ። ከእጄ የሚያድናችሁ ማን ነው አለ። ከእጄ የሚያድናችሁ ማን ነው? ሁኔታው በዚህ ሰዓት እንደዚህ የምለን ሰዎች አለን። ይሄ ሁኔታ አለ፣ ከእጄ ምን ያድናሃል? እንዲህ አይነት ነገር አለ፣ ከእጄ ማን ሊያስጥላችሁ ይችላል? በሆነ ነገር ውስጥ እያለፋችሁ ካለው ተጽዕኖ የተነሳ ከዚህ ውስጥ የምንወጣበት ሌላ መንገድ የለም የምንል ሰዎች ልኖር እንችላለን። የእግዚአብሔር እጅ ግን የጸና እጅ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። አዎ እውነት ነው፣ በምነድ እቶን እሳት ውስጥ ላኖር እንችላለን። ኢሳያስ 48 ቁጥር 10 ላይ ምን ይላል መሰላችሁ? በእሳት አልፈትናችሁም፣ ነገር ግን በእቶን መከራ እፈትናችኋለሁ ይላል። ካለው መከራ ካለው ችግር የተነሳ ምናልባት ዛሬ ምንድን ነው የኔ ውሳኔ?
ምን ማድረግ ይገባኛል የምንል ወንድሞቼ እህቶች አለን ብዬ አስባለሁ። እነዚህ ወጣቶች ተመልከቱ ሶስት ነገር ከነሱ ህይወት የምንማረው የመጀመሪያው እምነታቸውን ስለ እምነት ነው እየተነጋገርን ያለነው ስለ እምነት በእምነታቸው የተመሰከረላቸው ሰዎች ናቸው በዓለም ላይ ኃይለኛ ነው የሚባል ንጉስ ፊት ነው የቆሙት ይግባኝ የማይጠይቁበት ቦታ ነው ያሉት አጠገባቸው ደግሞ በአይናቸው የሚያዩት የምነድ እቶን እሳት አለ ሁኔታው በጣም ያስፈራል አረጻንታችሁ ቆሙ ለዚህ ለወርቁ ምስል አትስገዱ የሚል ድምጽ አጠገባቸው የለም የሚያበረታታ ሰው የለም ቢሆን አረ ምን ምንድነው እኮ እግዚአብሔር ልባችሁን ያውቃል ስገዱ የሚል ድምጽ ሊኖር ይችላል እንጂ አትስገዱ በርቱ አይዟችሁ የሚል ድምጽ አጠገባቸው የለም እነዚህ ሰዎች ግን በዛን ጊዜ እግዚአብሔርን ስለሚያውቁ በእግዚአብሔር ደግሞ ስለታመኑ የኛ አምላክ ይችላል አሉ። ንጉሶ ያምላካችን ከመነድ ከዚ ከይቶን እሳት ሊያድነን ይችላል። እግዚአብሔር የተባረከ ይሁን። ቅዱሳን አምላካችን ይችላል። እግዚአብሔር ይችላል። ኤፌሶን ምዕራፍ 3 ቁጥር 20 ላይ ከምንለምነው ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ ክብር ይሁን ይላል። አምላካችን ይችላል God is able እግዚአብሔር ጉልበት አለው እግዚአብሔር አቅም አለው ከከበደን ነገር በላይ ነው እግዚአብሔር ክብር ለእግዚአብሔር ለአምላካችን ይሁን መከራ ይሏቸዋል ይሄ ነው ፈተና ይሏቸዋል ይሄ ነው ተራራ ይሏቸዋል ይሄ ነው ሁኔታ ይሏቸዋል ይሄ ነው እግዚአብሔር ግን ከፍ ካለው በላይ ከፍ ያለ አምላክ ነው እግዚአብሔር ይችላል እግዚአብሔር የተባረከ ይሁን ብዙ ጊዜ መስበክ ከመኖር ቀላል ነው ይባላል እውነት ነው ነገሮችን ከእግዚአብሔር ቃል አንጻር ማየት አንድ ነገር ነው መኖር ደግሞ የተለየ ነገር ነው ዛሬ ለሁላችንም ጸጋን የምሰጥ ብቃትን የምሰጥ እግዚአብሔር ይችላል አምላኬ ይችላል የምንልበትን ጸጋ መስጠት የምችል እግዚአብሔር ከኛ ጋር አለ ክብር ለጌታ ይሁን አንድ ዘማሪ እንደዚህ ብሎ ዘመረ ሁኔታው ምንድነው የምለው ባሁኑ ሰዓት ነገሮች ባይለወጡ እግዚአብሔር አምላካችን ግን ሁሉን ቻይ አምላክ እንደሆነ ከነሱ ህይወት የምንማረው እምነታቸው ነው። በእግዚአብሔር በአምላካቸው የታመኑ ሰዎች ናቸው። ንጉሥ ሆይ አምላካችን ከዚህ ከመነድቶን እሳት ሊያድነን ይችላል። ሁለተኛ የነበራቸው ኮንቪክሽን የነበራቸው መረዳትን ተመልከቱ። አምላካችን ከዚህ ከመነድቶን እሳት ሊያድነን ይችላል። ሁኔታውን እግዚአብሔር ሊለውጥ ይችላል ነገር ግን ባይለውጥም እኛ ንጉሱ ላቆመው ለዚህ ለወርቁ ምስል ከቶ አንሰግድም አሉ። ይችላል ባያደርግ ደግሞኛ በፍጹም ይሄንን አናደርግም አሉ። እግዚአብሔር በእምነት አንዳንድ ጊዜ ሁኔታችንን ይለውጣል አንዳንድ ጊዜ ደግሞ ሁኔታችን ላይለውጥ ይችላል። እግዚአብሔር ግን እኛን ይለውጣናል። እግዚአብሔር ሁሉን ለስሙ ክብር ያደርጋል። በእሱ የታመኑትን ማዳን ይችላል እግዚአብሔር። ክብር ለእግዚአብሔር ለአምላካችን ይሁን። እነዚህ ሰዎች ጉዳያቸው ከሁኔታ ጋር ሳይሆን አይናቸው ያለው በሰራዊት ጌታ በእግዚአብሔር ላይ ነው። ሁኔታውን የመለወጥ አቅም እግዚአብሔር አለው። አልፎ ግን አላደርግም ብል ፈቃዱ እንጂ ፈቃዳችን አይፈጸም። ይሄ የጌታ ጸሎት ነው። ይሄ የጳውሎስ ጸሎት ነው። እግዚአብሔር የተባረከ ይሁን። ይሄ የኛ ጸሎት ነው መሆን ያለበት። ጌታ አስተማረው ጸሎት ነው። የእግዚአብሔርን ፈቃድ ማስቀደም ይሏቸዋል ይሄ ነው። ስለዚህ መጀመሪያ የምናየው እምነታቸው ነው። ቀጥለን የምናየው ደግሞ መረዳታቸው እስከምን ድረስ ነው። ተራራው ደልዳላ ሜዳ ባይሆንስ የጠየቁት ነገር ባያገኙት ያሰቡት ነገር ባይሳካስ እኛ እግዚአብሔርን እናውቃለን እሱም ብቻ ነው አላማ የምናደርገው። ቁጥር 3 ላይ የነበራቸው ውሳኔ ወይም ደግሞ ጽናት እንመለከታለን። ቁርጥ ውሳኔ ነው። ይችላል ባያደርግም ደግሞ ሶስተኛ ደግሞ እኛ አናመልክም ንጉሱ ላቆመው ለወርቁ ምስል የነበራቸው ውሳኔ ይሄ የማይለወጥ ነገር የማይደራደሩበት ነገር እንመለከታለን። ንጉሱ በተሰጣቸው እድል እነዚህ ወጣቶች ባለመጠቀማቸው ባለመስገዳቸው ተበሳጨ ቁጣ ሞላበት ፊቱ ተለወጠ። የሚገርማችሁ ነገር ሰባት ጥብ እሳት እንዲነድድ ትእዛዝ ሰጠ።
ምን አስፈልገ ሰባት እጥፍ 100 ሺህ ሰዎች በያገሩ ያሉ ሰዎች ይሄንን የሚመለከቱ ሰዎች ስላሉ ለሁሉም ትምርት እንዲሆን ለሁሉም መቀጣጫ እንዲሆን ንጉሱ ሊያደርግ የሚችለው ነገር ዓለም ሁሉ እንዲያውቅ ሰባት እጥፍ ሰዓት እንድነድ ትእዛዝ ሰጠ። በሰራውቱ ማሐከል ያሉ ሃያላን ሰዎችን አዘዘ። የንጉሱ ትእዛዝ በጣም አስቸኳይ ስለነበረ እነዛ ጎበዞች ከነ ልብሳቸው አስረዋቸው እሳቱ ውስጥ ሲጥሏቸው የእሳቱ ወላፈን የጣሏቸውን ሰዎች አስረው የጣሏቸውን ሰዎች ፈጃቸው ይላል። ምን ሆነ ውጤቱ? ይሄንን ሶስት ነገር ላካፍላችሁ። ውጤቱ ምን ሆነ? በዚህ ፈተና እግዚአብሔርን አከበሩ። ከዛ በኋላ እሳት ውስጥ ተጣሉ። ውጤቱ ምን ሆነ? እግዚአብሔር ከበረ? እግዚአብሔር አዳናቸው? ወይስ ደግሞ እንዳመኑት ሆኖ አልተገኘላቸውም? የመጀመሪያ እግዚአብሔር የእሳትን ኃይል አጠፋ። ክብር ለጌታ ይሁን። ዛሬ ያለውን የመከራ ኃይል እግዚአብሔር ያጠፋል። ዛሬ ያለውን ሁኔታ እግዚአብሔር የመለወጥ አቅም አለው። እግዚአብሔር ይመስገን። አንድ አይነት አይደል፣ ሰባት ጥፍ አይደል፣ ምንም ያህል ያንድድ እግዚአብሔር አምላካችን ከዛኛን ማዳን ይችላል። እግዚአብሔር የእሳቱን ኃይል አጠፋ። ባይገርማችሁ ታስረው እሳት ውስጥ የገቡ ሰዎች እስራታቸው ከእጃቸው ላይ ተፈቶ ሶስት ብቻ አይደሉም፣ አራት ሆነው በዛ በሚነድ ተሆን እሳት ውስጥ ሲመላለሱ ንጉሱ ራሱ አያቸውና እኛ አስረን የጣልናቸው ሶስት ሰዎች አይደሉም ወይ? እኔ ግን ማየው የተፈቱ ብቻ አይደለም፣ አራተኛ ሰው ደግሞ አያለው። ከነሱ ከአራቱ ደግሞ አንዱ የአማልክት ልጅ ይመስላል ብሎ ንጉሱ ተናገረ። የመጀመሪያ ነገር ላሳያቸው የሚፈልገው ነገር ታስሮ ነው የገቡት፣ ተፈተው ነበር እሳት ውስጥ የሚሄዱት። በሌላ አነጋገር ሚሳቅ ሲድራቅና አብደናጎ እሳቱ ሳይገቡ በመቶ ሺህ ሰዎች መካከል ከነበራቸው ነጻነት ይልቅ ታስረው እሳት ውስጥ ከገቡ በኋላ የነበራቸው ነጻነት ይበልጣል። እስራታቸው ተፈታ፣ በእሳት ውስጥ መመላለስ ቻሉ። እግዚአብሔር ይመስገን። ጌታ እግዚአብሔር እንዲህ ያደርጋል፣ እስራትን ይፈታል። በምናልፍበት ነገር ውስጥ ደግሞ ኃይልና አቅም እየሰጠ በዛ እሳት ውስጥ ሊያመላልሰን ይችላል። እግዚአብሔር ይመስገን። አራተኛው ሰው ደግሞ ማን ነው? በስነ መለኮት ቴዎፎኒና ክርስቶፎን የሚባሉ ቴዎ ማለት እግዚአብሔር ስለሆነ አንድ ሰው በሰው መልክ አልተገለጠ እግዚአብሔር ተገለጠ ይባላል። ለምሳሌ ዘጸአት ምዕራፍ 3 ላይ በእሳት ቁጥቋጦ እግዚአብሔር ተገልጦ ነበረ። ሰው አይደለም፣ በቁጥቋጦ መካከል እሳት ይነዳል፣ ሰው እዛ አካባቢ የለም። ሙሴ ቀረብ ብዬ ሊያለው ከዛ በኋላ ድምጽ መጣ፣ ሙሴ ሙሴ የሚል። ቴዎፎኒ ማለት እግዚአብሔር ሲገለጥ ማለት፣ በሰው መልክ ተገልጦ ሲያነጋግር ማለት ይሄ ነው። የሰው አምሳል የለም፣ ነገር ግን ድምጽ አለ፣ ክብር አለ። እግዚአብሔር ይመስገን። ክርስቶፎኒ ማለት ደግሞ እግዚአብሔር በሰው መልክ ሲገለጥ ማለት ነው። ኢያሱ ምዕራፍ 5 ላይ የሰራዊት አለቃው ነኝ መጥቻለሁ ያለ የተመዘዘ ሰይፍ የያዘው ያ ሰው ክርስቶስ ነው የሚባለው። አሁን እዚህ እሳቱ ውስጥ ምገርማችሁ በሰው ምስል ሶስተኛ የአማልክት መልክ ያለው ሶስተኛ ይቅርታ አራተኛ ሰው ይመላለስ ነበር። ያ ሰው ክርስቶስ ኢየሱስ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። መከራው ምንም ነገር ይሁን ብቻ እግዚአብሔር ይገኝ። ሃሌሉያ። ችግሩ ምንም ያህል ጥልቀት ይኖረው ብቻ እግዚአብሔር ይገኝ። ብቻ ይሄ አራተኛ ሰው፣ ብቻ ይሄ የአማልክት መልክ ያለው፣ ብቻ ጌታ ኢየሱስ ክርስቶስ ከእናንተ ጋራ ይሁን። ሃሌሉያ። ሰዓቱ ሰማይ ነክቷል። ከነሱ ጋር አራተኛ ሰው ሆኖ ሲመላለስ እንመለከታለን። እኔ መከራ ከሌለበት አንዳንድ ህይወት መከራ እያለ ከጌታ ጋራ ሰው መሆን ያለበት በእግዚአብሔር መገኘት ውስጥ ነው። በሰሞኑም ስንጸልይ እንደነበረው ሰው መሆን ያለበት በእግዚአብሔር መገኘት ውስጥ ነው። ክብር ለጌታ ለአምላካችን ይሁን። ውጤቱ ምን ሆነ? የእሳቱ ኃይል እግዚአብሔር አጠፋው። ሁለተኛ ውጤቱ ምን ሆነ? ይቅርታ፣ እንዲወጡ ተጠየቁ። በመጀመሪያው እንዲወጡ ተጠየቁ። ሲጠይቃቸው ናቡከደነጾር ምን ብሎ እንደጠየቃቸው ላሳያቸው። እናንተ የልዑል አምላክ ባሪያዎች ሲድራቅ፣ ሚሳቅ፣ አብደናጎ
የልዑል አምላክ ባሪያዎች እንደሆኑ እንዴት አወቀ ንጉሱ? ዳንኤል ነግሮታል። ሲድራቅ ሚሳቅ አብደናጎም ለምን እንደማያመልኩ መስክረውለታል። እኛ ሌላ አምላክ አለን የአይሁድ አምላክ እግዚአብሔር ያህዌ አለ ብለው ነግረውታል። ስለዚህ ሲጠራቸው ውጡ ስላቸው የልዑል አምላክ ባሪያዎች ሶስቱም ሲወጡ በነገራችን ላይ ሶስቱም ሲወጡ እሳቱ በነዛ ሰዎች አካል ላይ አንዳች ኃይል አልነበረው። የእሳት ሽታ እንኳን አልነበራቸውም። ኢየሱስ ክርስቶስ ጌታ ነው። ስለዚህ የመጀመሪያው ነጥብ እግዚአብሔር የእሳትን ኃይል አጥፍቶ እንዳወጣቸው እንመለከታለን። ሁለተኛው እግዚአብሔር እንዴት እንደከበረ ጸሎታችን ይሄ ነው መሆን ያለበት። እግዚአብሔር ብረዳን ሁላችንም መጸለይ ያለብን ለስም ክብር የሚሆን ነገር ከዚህ ውስጥ አውጣ ማለት መቻል አለብን። ናቡከደነጾር እንደዚህ አለ፣ በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ ይባረክ። እኔም እንደዚህ የሚያድል ሌላ አምላክ የለምና በዚህ አምላክ ላይ የስድብን ቃል የምናገር በኔ አስተዳደር በኔ ግዛት የተቆረጠ ይሁን ብሎ ተናገረ። ሃሌሉያ! እንዲህ የሚያድል ሌላ አምላክ የለም። የኛ አምላክ የሚያድን አምላክ ነው። እግዚአብሔር ይመስገን። አዎ ከእሳት ማዳን ይችላል። ነገር ግን እሳት ውስጥም ደግሞ እንድንገባ ሊፈቅድ ይችላል። ኢሳይያስ 43 ቁጥር 1 ላይ እነሆ በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ ነው ያለው። በእሳት ውስጥ ባለፍክ ጊዜ ነበልባሉ እንዳይፈጅ አብሬ እሆናለሁ ነው ያለው። እግዚአብሔር ይመስገን። ስለዚህ አንዳንድ ጊዜ ከእውነታ ሊጠብቀን ይችላል፣ አንዳንድ ጊዜ በእውነታ ውስጥ ሊጠብቀን ይችላል። በሁሉ አምላካችን በእኛ ሕይወት ይከብራል። እግዚአብሔር ይመስገን። ምዕራፍ 2 ላይ እንደዚህ ያለ ሌላ አምላክ የለም ያለ ይቅርታ፣ ምዕራፍ 3 ላይ እንዲህ ያለ ናቡከደነጾር ምዕራፍ 4 ላይ ይህንን የሰማይን አምላክ ሲያከብረውና ሲያመልከው እንመለከታለን። አዎ በመሐከል አንድ ጊዜ ነበረ እንደ እንስሳ ሳር የበላበት። ከዛ በኋላ ግን ወደ ልቡ ተመለሰ፣ እግዚአብሔርን አከበረ። የተዘራ ቃል ስለነበረ የተነገረው የሰማው የእውነት ቃል ስለነበረ ልቡ ወደ እግዚአብሔር ተመልሶ እግዚአብሔርን አከበረ ይላል። ሶስተኛና የመጨረሻው የመጀመሪያው እግዚአብሔር ምንድነው ያደረገው? የእሳትን ኃይል አጠፋ። ሁለተኛ ምን አደረገ? እግዚአብሔር በዚህ ውስጥ ከበረ። ሶስተኛ እነ ሚሳቅ እነ ሲድራቅ እነ አብደናጎ በእግዚአብሔር ፊት ጸንተው የቆሙ ሰዎች ደግሞ ከእሳት ወጥተው ፈተናውን አልፎ ሲሾሙ እንመለከታለን። ምዕራፍ 3 ቁጥር 30 ላይ የዚያን ጊዜ ናቡከደነጾር እንደዚህ አለ፣ በባቢሎን አውራጃ ላይ ከፍ ከፍ አደረጋቸው ይላል። በቃ ከፍ ከፍ አደረጋቸው። ሹመታቸው ማይረጋቸው። አንዳንድ ጊዜ እንዲህ አይነት ሹመት ሁላችንም እንፈልጋለን፣ ግን እግዚአብሔር ከፈተና በኋላ የሚያደርገው ነገር ነው። ዛሬ በፈተና ውስጥ የምታልፉት ሰዎች ይህን ልነግራችሁ እፈልጋለሁ። እግዚአብሔር አምላክ ያያል። ሃሌሉያ! እግዚአብሔር ቃል ኪዳንን የሚጠብቅ የከቨነንት አምላክ ነው። ጌታ ኢየሱስ ክርስቶስ አልፎ በተሰጠባት በዛ ምሽት ላይ ለራሱ በሚወደው ደቀ መዛሙር አልፎ በተሰጠበት አሁን ወደ መስቀል እየሄደ ባለበት ጊዜ ሁል ጊዜ ናፍቃለሁ ከእናንተ ጋር ይህንን የፋሲካ እራት ለመብላት ብሎ ያስታወሳቸው ደቀ መዛሙርቱን ቃል ኪዳኑን ነው። እንካችሁ ብሉ፣ ይሄ ስጋዬ ነው ነው ያለው። ካችሁ ጠጡ፣ ይሄ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው ያለው። መከራ ውስጥ እንኳን ሆኖ የሚያስብን ጌታ ማለት ነው። እግዚአብሔር ይመስገን። ብዙ ጊዜ ተናግሬያለሁ፣ አሁንም ይህንን ደግሜ ልናገር። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ እንደ ማንም ሕፃን ነው የተወለደው። ገላው ንጹሕ ነው። ከ33 ዓመት ተኩል በኋላ በትንሣኤ ወደ አባቱ ሲሄድ ግን ይዞ ሄደው ማስታወሻ ምንድን ነው ቢባል የተወጋ እጆቹ እና የተወጋው በጦር የተወጋው ጎኑ ነው። ቁስል ይዞ ነው የሄደው። ከትንሣኤው ማግስት አስሩም አንድ ቦታ ተሰብስቦ እያሉ ሰላም ለእናንተ ይሁን ካላቸው በኋላ ኑና እጄ እንዳሳችሁ ተመልከቷል። ማስታወሻ ቁስል ይዞ ነው የሄደው። ምን አስፈለገ ያ ቁስል ፓስተር ብትሉኝ፣ ማስታወሻ ነው። አረሳህም። በዚህ ምድር ላይ ቁስል እንዳለ፣ በዚህ ምድር ላይ ፈተና እንዳለ፣ በዚህ ምድር ላይ ሰዎች በተለያዩ ሁኔታ ውስጥ እንደሚያልፉ ስለሚያውቅ፣ ጽዮን ግን እግዚአብሔር ረስቶኛል፣ ጌታ ትቶኛል አለች። በውኑ ሴት የወለደችውን ልጅ መርሳት ትችላለች ካለ በኋላ እግዚአብሔር አምላክ
አዎ እሷ ሰው ስለሆነች አልፎ አልፎ ይመረሱ ሊኖሩ ይችላሉ። እኔ ግን በእጆቼ መዳፍ ቀርጨሻለሁ ቅጥሮችሽ ዘወትር በፊቴ ናቸው ነው ያለው። እግዚአብሔር ሰውን አይረሳም። ክብር ለእግዚአብሔር ይሁን። በተለይ ደግሞ በፈተና ውስጥ የሚያልፉትን እግዚአብሔር አይረሳም። ያ ችግረኛ ሰው ጮኸ፣ እግዚአብሔርም ሰማው፣ ከመከራ ስጋት አዳነው ይላል። አንተም ወደ እኔ ትጮሃለህ፣ እኔም መልስልሃለሁ፣ አንተም ደግሞ ታከብረኛለህ ይላል። እግዚአብሔር ይመስገን። የእሳት አደጋ የሚሄደው ወደ ጨሰው ቤት ነው እንጂ ዝም ብሎ ወዳለው ቤት ሁሉ አይሄድም። ችግር ወዳለበት ቤት ነው የሚሮጠው። እግዚአብሔርም ወደ ተቸገሩት፣ ወደ ተጓዱት፣ በሆነ ነገር ውስጥ ወደሚያልፉት ይመጣል። ሃሌሉያ! ይሄንን ነው ማውጅላችሁ። ጌታ ዛሬ አለ አጠገባችን። እውነታው እግዚአብሔር የማይችል ሊመስል ይችላል። አስረው ያው እነዛን ወጣቶች አስረው ወስደው እስኪከቱ ከሰራዊቱ መካከል ኃያላን ተመርጠው እንዳይንቀሳቀሱ አድርጎ ሲጥሏቸው እግዚአብሔር ነበረ አይቷል። ነገር ግን የበለጠ ነገር፣ የላቀ ነገር፣ ለእግዚአብሔር ክብር የሚሆን ለአንድ አውራጃ ብቻ አይደለም፣ ለምድር ሁሉ የሚሆን ለእኔና ለእናንተ ዛሬ የሚሆን ነገር ከዛ ውስጥ ማውጣት ስለፈለገ እስኪ ጥሏቸው ድረስ ጠበቀ። ኢየሱስ ክርስቶስ ጌታ ነው። ዛሬ ምናልባት በሆነ ነገር ውስጥ የምታልፉ ይህንን አስቡ። እግዚአብሔር ስለተወን አይደለም፣ እግዚአብሔር ስለረሳን አይደለም። እግዚአብሔር ትልቅ ነገር ከዚህ ውስጥ ለማውጣት ቢፈልግ ማን ያውቃል? ስለዚህ ከህይወታችን ጋር ለማዛመድ ይህን ነገር ተናግሬ ጨርሳለሁ። በየትኛውም አይነት ፈተና ውስጥ ያላችሁ ወንድሞች እህቶች ሆይ እግዚአብሔር የሚፈልገው የመጀመሪያው ነገር ታማኝነታችንን ነው። እውነታው ጠየቀኝ፣ አሁንም ታመልካለህ ወይ አለኝ። እውነታው ጠየቀኝ፣ ዛሬም ታመልካለሽ ወይ አለኝ። አሁን አመልካለሁ። ሃሌሉያ! አሁን አከብረዋለሁ። ኢየሱስ ክርስቶስ ጌታ ነው። ከትንሽ ጊዜ በኋላ በቃ እግዚአብሔር አሁን ፕሮሞሽን ሊያመጣ ነው፣ ነገር ሊገለበጥ ነው። ዛሬ ምናልባት ሁለተኛው ነጥቤና የመጨረሻ እኛ እንግዲህ 60 ክንድ ርዝመት ያለው 6 ክንድ ስፋት ያለው የወርቅ ምስል እንድንሰግድለት የተጠየቅነው ላይኖር ይችላል። ዘመናዊ ግን ጣዖቶች አሉ። ዘመናዊ ጣዖቶች አይናችንን ከእግዚአብሔር ላይ እንድናነሳ በነገሮች ላይ እንድናደርግ የሚጠይቁን የሚጎተጉቱን ብዙ ነገሮች አሉ። ገንዘብ አንዱ ጣዖት ነው። ዝና ሌላው ጣዖት ነው። ቅድም የተነበበው እግዚአብሔር ቃል ማለት ነው። በመጨረሻው ዘመን የሚያስጨንቅ ጊዜ ይሆናል። ሰዎች ራሳቸውን የሚወዱ ትምክተኞች፣ ተሳዳቢዎች፣ ተድላ የሚወዱ ገንዘብ የሚወዱ እያለ ሐዋርያው ጳውሎስ የሚናገረው እነዚህን ጣዖታት እየጠቀሰ ነው ያለው። ተድላ፣ እነነት የመሳሰሉ ጣዖታት ከእግዚአብሔር ላይ አይናችን እንድናነሳ በየጊዜው የሚጎተጉቱን ነገሮች አሉ። እንደ ስድራቅ፣ እንደ ምሳቅ፣ እንደ አብድናጎ እዚህ ጋር ጥሪ አለ። እኛ ግን የእግዚአብሔር ቃል ተናግሮናል፣ ከእኔ በቀር ሌሎች አማልክት አይኑሯችሁ ይላል። ስለዚህ እነሱ እሳቱን አዩ፣ ማለት ምስሉን አዩ፣ እየተጠየቁ ነው። ንጉሱ ጠይቃቸዋል፣ ህዝቡ ጠይቃቸዋል፣ ሹማምንት ጠይቋቸዋል። በዚህ በኩል ደግሞ የእግዚአብሔር ቃል አለ። እኔን ብቻ አምልክ የሚል እግዚአብሔርን እንደመረጡ ዛሬ ከሌሎች ነገሮች ላይ አይናችንን አንስተን ለእግዚአብሔር ስግደት ለሚገባው፣ ምስጋና ለሚገባው ለጌታ ክብርን እንድናመጣ እግዚአብሔር ሁላችንንም ይርዳን።